ጤና ይስጥልኝ። ዶክተር ሚሊዮን ሙላሴ እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጥናትና ምርምር ዳይሬክተር እንዲሁም ቱበርክሎስ ላይ የሚሰራ ዓለም አቀፍ ጥናት ረዳት ተመራማሪ ነኝ። ቲቪ እንግዲህ የእንግሊዝኛውን ቃል ማይክሮባክቴሪየም ቱበርክሎስ የሚል የባክቴሪያ በዛ አማካኝነት የሚመጣ በሽታ ሲሆን ቲቪ የሚለውን ሁለቱ እንግሊዝኛ ፊደላት ቲና ቢን ወስደን ቱበርክሎስ የሚለውን አሳጥረን የምንጠራው ነው። ቱበርክሎሲስ ወዳቸው ሲመጣ ቲቪ የሚለውን ቃል ይዛል ማለት ነው። ቲቪ ምን ማለት ነው? የመተንፈሻ አካላትን በዋናነት የሚያጠቃ ሲሆን ከላይ ከጸጉራችን እስከ ታች እግር ጥፍራችን ድረስ ማጥቃት የሚችል በባክቴሪያ አማካኝነት የሚመጣ ተላላፊ የሆነ የመተንፈሻ አካል በሽታ ነው ማለት ነው። ቅድም እንደተነጋገርነው የሳምባ በሽታ ወይም ቲቪ ወይም ደግሞ ቱበርክሎሲስ የሚተላለፈው የትንፋሽ በሽታ እንደመሆኑ መጠን በትንፋሽ ነው የሚተላለፈው። ምንድን ነው የሚሆነው? ባክቴሪያው ሰውነት ውስጥ ያለ ሰው ወይም ታማሚ በሚያስብበት ወይም የሚያስነጥስበት ጊዜ በአክታ ወይም በትንፋሽ ወይም ደግሞ ተስፈንጥረው በሚወጡ በማስነጠስ በማሰር ጊዜ ባክቴሪያውን የያዘ ምራቅ ወይም ደግሞ አክታ አየር ላይ ሲሆን በአቅራቢያው ያለው ሰው ደግሞ ያ ባክቴሪያውን የያዘ አየር ወደ ውስጥ ስቦ ሲያስገባ ባክቴሪያው ሰውነት ውስጥ ይገባል ማለት ነው። ባክቴሪያው ሰውነት ውስጥ ከገባ እንግዲህ ወደ መራባት ነው የሚሄደው። በአብዛኛው በዓለም ላይ ያሉ ጥናቶች እንደሚያሳዩት ከሆነ ከገቡት ውስጥ 85% የሚሆኑ ባክቴሪያው ተደብቆ ነው የሚቆየው። ከአምስት እስከ 15% የሚሆኑ ብቻ ነው በሽታ ሊያመጣ የሚችለው ማለት ነው። የቲቪ ህመምን እንግዲህ አጠቃላይ ስናየው ቁጥሮቹ መጀመሪያ ያላቸውና ወደ አከፋፈሎቹ መሄድ እንችላለን። እንግዲህ በዓለም ላይ እስካሁን የሰዎች ከተፈጠረ ጀምሮ ያለ በሽታ እንደመሆኑ መጠን የዓለም 1/3 ያህል በቲቪ ተይዟል ተብሎ ይታሰባል። ቲቪ በሁለት መልኩ ልናየው እንችላለን። አንደኛ በኢኮኖሚ አንግል ካየነው ኢኮኖሚ ከፍተኛ የሆኑ ሀገሮች ቲቪ ዝቅተኛ ነው፣ ኢኮኖሚያቸው ደግሞ ዝቅተኛ የሆኑ ሀገሮች ቲቪ ከፍተኛ ነው ማለት ነው። በዓለም 50% የሚሆኑት የቲቪ ታማሚዎች የሚገኙት በ8 ሀገሮች ነው። ለምሳሌ በአፍሪካ ውስጥ ደቡብ አፍሪካና ናይጄሪያ ብንይዝ፣ ወደ ኤዥያ ደግሞ ሄደን ኢንዶኔዥያ፣ ኢንዲያ፣ ፓኪስታን፣ ፊሊፒንስ፣ ቻይና መያዝ እንችላለን። ከዛ እዚህ ላይ እነዚህ 8 ሀገሮች የዓለምን 50% ቲቪ ይዛሉ ማለት ነው። ቲቪ በየቀኑ ወደ 5000 ሰዎችን ይገላል። ይህ ማለት እንግዲህ በአመት ከ1.5 ሚሊዮን በላይ ሰዎችን ይገላል ማለት ነው። በየአመቱ ከ10.6 ሚሊዮን በላይ ሰዎች በቲቪ ይያዛሉ። እስካሁን ወደ 58 ሚሊዮን ህዝብ ያህል ህክምናውን በመጀመሩ ህክምናው በመከታተሉ ሊድን ችሏል። በዚህ እነዚህ ሁሉ ቁጥሮች የሚያሳየው እንግዲህ ቲቪን ስለ ቲቪ በደንብ ማወቅና ስለ ቲቪ ያሉ ነገሮችን በደንብ መረዳት ያስፈልጋል ማለት ነው። ስለዚህ አንድ ሰው ቲቪ የተያዘ ሲባል የትኛውን ቦታ ነው ያዘው? ባሰ የተለመደ እንግዲህ ሳምባ ብቻ የሚመስለን ሰዎች አሉ። ነገር ግን ቲቪ ከላይ ጸጉር እስከ እግር ጥፍር ያጠቃል። እንግዲህ ክፍፍሎች አሉት ማለት ነው። ስለዚህ የመጀመሪያ ክፍል ምንድነው? ሳምባ ላይ ያለው ነው ፐልመነሪ ቲቪ እንለዋለን። ከሳምባ ውጭ ደግሞ ያለው ኤክስትራ ፐልመነሪ ቲቪ እንለዋለን። አንድ ሰው ደግሞ ልክ ቲቪ አለው ብለን ከመናገራችን በፊት ባክቴሪያ ሰውነት ውስጥ መኖር አለበት። ስለዚህ ባክቴሪያው ሰውነት ውስጥ ኖሮ በሽታ ሳያመጣ ሲቀር ላተንት ቲቪ እንለዋለን። ይህም ደግሞ ወደ 85% የሚሆነውን የቲቪ ስርጭት ያሳያል። የቀረው ከ5-15% ደግሞ አክቲቭ ቲቪ ወይም ደግሞ በሽታ ማምጣት የሚችል ቲቪ ሆኖ እናያለን። አንዳንድ ጊዜ ደግሞ ሳምባ ላይ ራሱ ሚሊያሪ ቲቪ የምንለዋለን። በጣም ሳምባም በአብዛኛው የጎዳ ነው። ከዛ ደግሞ ከሳምባ ተነስተ ደግሞ ወደ ሰውነት የሚተላለፈዋለ። እሱ ደግሞ ምንድነው? ዲሰንድ ቲቪ ደግሞ የተሰራጨ ቲቪ ነው። ልክ እንደ ካንሰር ቲቪም ይሰራጫል ማለት ነው። ስለዚህ ፐልነሪ ቲቪ እና ኤክስትራ ፐልነሪ ቲቪ ደግሞ ሳምባና ከሳምባ ውጭ ያለ ቲቪ ብለን እንደከፋፈል ነው ሁሉ። ኤክስትራ ፐልነሪ ቲቪ ምን ምን ያጠቃል ብለን ጭንቅላትን ሊያጠቃ ይችላል፣ ነርቭን ሊያጠቃ ይችላል፣ አጥንትን፣ ቆዳን፣ የተለያዩ የሰውነት አካላቶችን በሙሉ ሊያጠቃ ይችላል ማለት ነው። በሌላ መልኩ ደግሞ መድኃኒትን ያልተለማመደ ቲቪ ማለት በአርከታ መርብ ነው የምናገኘው። ለየትኛውም አይነት መድኃኒት የመቋቋም ምልክት የማያሳይ ሲሆን ይህም እስከ 6 ወር ባለው ታክሞ መዳን የሚችል ነው። ሁለተኛው ደግሞ መድኃኒት የተለማመደ ቲቪ ነው። መድኃኒት የተለማመደ ቲቪ ስንል የምድያረ ቲቪ የምንለው ማለት ነው። የምድያረ ቲቪ እንግዲህ ለቲቪ ይሰጣሉ ተብሎ ከሚታሰቡ መድኃኒቶች ውስጥ ቢያንስ አንዱን ወይም ሁለቱን ሪፋምሲን ወይም ደግሞ አይሶናይዛር ተብሎ ከሚታዘዙት መድኃኒቶች ውስጥ ከሁለቱ አንዱ ወይም ሁለቱ የተለማመደ ቲቪ። እንደገና ደግሞ ሌላኛው ክፍል የሚኖረው ምንድነው? ኤክስተንሲቭሊ ድራግ ሬዚስታንስ ቲቪ ተብሎ የምንለው አለ። ይሄ ደግሞ ምንድነው? እነዚህ ከሪፋምሲን እና አይሶናይዛር በተጨማሪ የሚዋጡ ፍሎሮኪኖል የሚባሉ መድኃኒቶችን ጨምሮ እንደገና ከሚወጉ መድኃኒቶች ውስጥ በመርፌ መልክ ከሚሰጡ መድኃኒቶች ውስጥ
አንዶቹን ካናማይሲን ካፕሮማይሲን አሚካሲን ተብሎ አሁን ደግሞ ስትሮፕቶማይሲን የተባለ ተጨማሪ ሁኔታ አለ። በዋናነት እነዚህን መድኃኒቶች የለመደ ከሆነ ኤክስተንሲቭሊ ድራግ ሪስፖንስ ቲቪ ነው። እንግዲህ ለቲቪ መድኃኒት ተብሎ የተቀመጡ መድኃኒቶችን በሙሉ የተለማመደ ደግሞ ከሆነ ቶታል ድራግ ሪስፖንስ ቲቪ ነው። ስለዚህ በእነዚህ በተለያዩ መልኮች አይተን የቲዩበርክሎሲስ የሳንባ በሽታ መከፋፈል እንችላለን ማለት ነው። እንግዲህ በአብዛኛው ሳምባን ያጠቃልላል። እንግዲህ ፐልመነሪ ቲቪ ካልን ከሳምባዎች ጋር ማለትም ኤክስትራ ፐልመነሪ ቲቪ ልናቸው እንችላለን። ኤክስትራ ፐልመነሪ ቲቪ ማለት እንግዲህ ከሳምባ ውጪ ያሉ የሰውነት አካላችን የሚያጠቃው ማለት ነው። ከሰውነት ከሳምባ ውጪ ያሉት ለምሳሌ ጭንቅላት ይችላል፣ ልክ እንደ ማጅራት ከተሮ ነው ሊመጣ ይችላል። ቲበርክሎማ እና ቲበርኮሲስ ልክ ሰውነት ጭንቅላታችን ውስጥ የማበጥና የፕሬሸር ጫና ሲያሳድር ጭንቅላታችን ላይ የሰውነታችን አካል የሚቆጣጠሩ ቦታዎች ላይ ላይሰሩ ይችላሉ። ለምሳሌ ሰውነት ሽባ መሆን ይችላል። ስለዚህ ቲበርክሎሲስ ከላይ ጭንቅላት ጀምሮ ወደታች ብንሄድ ጭንቅላት ላይ ከሆነ ቲበርክሎማ ሆኖ ሊመጣ ይችላል። ቲበርክሎማ ማለት ምንድን ነው? ሰውነት ጭንቅላታችን ውስጥ የአንጎላችን እብጠት ያስከትላል። እብጠት ሲኖር ደግሞ የግፊት ወይም ፕሬሸር ወይም ደግሞ ጫና ልክ አንድ እንደተጫነ ነገር ይሆንና እዛ አካባቢ እብጠት ኢንፌክሽን የተፈጠረበት የጭንቅላታችን የአንጎላችን ክፍል ላይ የሚቆጣጠራቸው ክፍሎች ምልክታቸው ሊያሳይ ይችላል። ለምሳሌ ሽንት መቅጣት፣ ሽንት ማቃጠል፣ ጎንና ጎን ሊውጋት ሊሆን ይችላል። አንድ ሰው የአጥንት ቲቪ ካለው አጥንት ሊሰራቸው የሚችሉ ነገሮችን ለምሳሌ ካልሽየም ዲ ካልሽየም ወይ ቫይታሚን ዲ የተባለ እጥረት ሊኖር ይችላል። አጥንት አካባቢ በጣም መቆጣጠር ማንችለው ህመም ለረጅም ጊዜ ሊኖር ይችላል። በጊዜ ሂደትም አጥንት መሰበር ሊመጣ ይችላል። ጉበትና ኩላሊትን ካካተተ ደግሞ ለምሳሌ ጉበት ከሆነ ማስመለስ፣ ማስቀመጥ። ስለዚህ ቲበርክሎሲስ የገባባቸው ቦታዎች ላይ እነዚያ የተጠቁት አካላት የሚሰሩትን ስራ ማበላሸት ነው። ስለዚህ ከላይ እንደጠቀሳቸው ቲበርክሎሲስ የሚያጠቃውን አካል ያ የተጠቃው አካል ሊሰራቸው የሚችላቸውን ነገሮች እክል ሲያጋጥም ምልክቶችን በየቦታው ተንተርሶ ያሳየናል ማለት ነው። በጣም ጥሩ ጥያቄ ነው። ለቲቪ ተጋላጭ ሆኖ ሁሉም ሰው ተጋላጭ ነው። ቅድም እንደተናገርኩት የአንድ ሀገር ኢኮኖሚ በቲቪ ሊገለጽ ይችላል። ቲቪ ከፍተኛ ደረጃ ያለባቸው ሀገሮች ኢኮኖሚያቸው የወረደ ነው። ኢኮኖሚያቸው የወረደ ሀገሮችን ደግሞ የአኗኗር ዘይቤያቸውን ስናይ ምንድን ነው? በከፍተኛ ደረጃ ፍግፍግ ብሎ አንድ የተሰብስቦ ተጠጋግቶ የመኖር የተመጣጠን ምግብ አለመኖር፣ የኤችአይቪ ስርጭት፣ ተጓዳኝ ተላላፊ ያለው በሽታዎች፣ ስኳር፣ ደም ግፊት፣ እነዚህ ተያይዘው የሚኖሩባቸው አካባቢዎች፣ የመተንፈሻ አካላቸው ቶሎ ቶሎ የሚጠቃ ንጽህና የጎደለባቸው አካባቢዎች፣ ሰዎች በዛ ተሰብስቦ የሚኖርባቸው ለምሳሌ እስር ቤት ሊሆን ይችላል፣ የስፖርት ማዘውተሪያዎች ሊሆን ይችላሉ። እነዚህ ቦታዎች ላይ ቲቪ በብዛት ሊሰራጭ ይችላል። የሚጋለጡት ሰዎችን ደግሞ ስናይ ምንድን ነው? በሁለቱ የእድሜ ሬንጅ ውስጥ ያሉት እድሜያቸው ትንሽ ሆነ፣ እድሜያቸው በጣም የገፋ እያደገ ነው። እድሜያቸው ደግሞ የገፋ የበሽታ የመከላከል አቅማቸው ደግሞ እየወረደ ነው የመጣው። ከዚህ ጋር ተያይዞ ደግሞ በዋናነት አሁን እያስቸገረ ያለው ከቲቪ ጋር ተያይዞ ኤችአይቪ ኤድስ ነው። ኤችአይቪ ኤድስ እንግዲህ በአብዛኛው እንግዲህ ኢትዮጵያ ውስጥ እስከ 2018-19 የወጣ ሪፖርት እንደሚያሳየው ለሕክምና ከሚመጡት 8% ያሉ ኤችአይቪ በደማቸው ይገኛል። ስለዚህ እሱም አንደኛው ተጠያቂ ነው ማለት ነው። ሌላኛውና ትልቁ ነገር ደግሞ የምግብ እጥረት ነው ወይም ማልኒትሪሽን። በጣም መወፈር ወይም ደግሞ በጣም መክሳት ስርዓተ ምግብ እንግዲህ በሁለት ይከፈላል፣ አንደር ኒትሪሽን እና ኦቨር ኒትሪሽን። ስለዚህ በጣም መወፈርና በጣም መክሳት ምንድነው? ስርዓተ ምግብ በአጠቃላይ የተመጣጠነ ምግብ ከአራቱም የምግብ ስርዓቶቹ ከካርቦሃይድሬት፣ ከፋት፣ ከፕሮቲንና ቫይታሚንስ ሚኒራልስ የምንላቸው ንጥረ ማዕድናትን የያዘ በየቀኑ ሰው ማግኘት አለበት። አትክልትና ፍራፍሬ የሚያዘወትር ስፖርት የሚሰራ ከእንደዚህ በሽታዎች የተጠበቀ የሚሆነው ነገር ግን ምንድነው ለእነዚህ ስርዓተ ምግቦች ተከታትሎ የማይወስድ ሰው፣ ቀለል ያለ ኤክሰርሳይዝ ስፖርት እንቅስቃሴ የማያደርግ ሰው፣ ተጓዳኝ በሽታዎች ያለበት ሰው ሕክምናው ክትትል ካለበት እነዚህ ተጓዳኝ በሽታዎች ክትትል የማያደርግ ሰው ለእነዚህ ነገሮች ተጋላጭ ነው ተብሎ ይታሰባል ማለት ነው። በጣም ጥሩ ጥያቄ። መድኃኒቱን ለተለማመደ ቲቪ ስንል እንግዲህ ለሰሰብተብል ቲቪ ወይም ደግሞ መድኃኒቱን ላልተለማመደው ቲቪ ብለን የምናዘው መድኃኒት ሪፋምሲን እና አይሶናይዘር ተብሎ የሚጠራው መድኃኒት ከነዛ ውስጥ እንግዲህ ወይ ለሪፋምሲን ወይ አይሶናይዘር ሬዚስታንት ሲሆን ወዴት እንወስዳለን? ወደ መድኃኒቱ ለተለማመደ ቲቪ ወይ ደግሞ ሰከንድ ላይና ሁለተኛ ደረጃ ሕክምና ውስጥ እናስገባቸዋለን ማለት ነው። እንዴት ነው የሚከሰተው? እንግዲህ ከ95% በላይ ሰው ሰራሽ ነው ችግሩ። ምንድነው ሰው ሰራሽ? ከጤና ባለሙያ ይችላል፣ ከታካሚ ሊሆን ይችላል። ግን በአጠቃላይ ስናየው መድኃኒቱ ወይ በአግባቡ አልታዘዘም ወይም ደግሞ ታዞ በአግባቡ አልተወሰደም
ወይም ደግሞ ትክክለኛው መድኃኒት አልተሰጠም የሚሉት ነገሮች በዋናነት መታየት አለባቸው ማለት ነው። ስለዚህ አንድ ሰው እንግዲህ ለስድስት ወር የሚታዘዘው መድኃኒቱን ያልተለማመደ ቲቪ መድኃኒቱን እንግዲህ ስንሰጣቸው በሁለት ይከፈላል፣ ኢንቴንሲቭ ፌዝ እና ኮንቲኒሽን ፌዝ። የመጀመሪያ ሁለት ወር እንግዲህ ባክቴሪያው ከሰውነታችን የማጥራት ነው የመጀመሪያ ፌዝ። ሁለተኛው ፌዝ ደግሞ እንግዲህ ማዳን ነው፣ ሙሉ ለሙሉ የሰውነት አካላችን አጠንክሮ ወደ ጤና መመለስ ነው። በዚህ ወቅት እንግዲህ ታካሚዎቻችን ሳል አለው አክታ ያለ ያለው የሚለው ምግብ ፍላጎት መቀነስ፣ ክብደት መቀነስ፣ ለሊት ለሊት ማላፍ፣ ትኩሳት፣ መድከም፣ በፊት ሲሰሩ የነበሩ ስራዎችን መስራት አለመቻል ተደማምሮ ለ15 ቀን እና ከዛ በላይ ሲመጣ ተሯርጦ ወደ ህክምና ማዕከል ይመጣል። ወደ ህክምና ማዕከል መጥተው መድኃኒቶቹ በጣም ጥሩ ነው የሚሰሩት። የመጀመሪያ 15 ቀን እነዚህ ምልክቶች ይጠፋሉ። እነዚህ ምልክቶች ልክ ሲጠፉ ተሻለን ብለው መድኃኒት የማቋረጥ ነገር ይመጣል። ልክ መድኃኒቱን ሲያቋርጡ ምንድን ነው የሚመጣው? ባክቴሪያው የሚሰጠው መድኃኒት አንድ ቀን የዘለለ ሁለት ቀን የዘለለ መድኃኒት የምንውጥ ከሆነ መድኃኒቱን ባክቴሪያው የተለማመደ ይመጣል ማለት ነው። ስለዚህ ከታካሚ ችግር ያለ ነው ማለት ነው። ሌላኛውና ትልቁ ነገር እንግዲህ አንድ ታካሚ እነዚህ ምልክቶች ከላይ ጠቀስኳቸው ምልክት መርምሮ በአክታው ተመርምሮ አለበት የለበት የሚለውን የመድኃኒት የመለማመድ ያለመለማመድ ፓተርን ታይቶ ጂን ኤክስፐርት በሚባለው ማሽን በ90 ደቂቃ ውስጥ ማወቅ ይቻላል። ያንን ተከትለን በትክክል መርምረን ይሄ ነው በሽታውን አስቀምጠን መድኃኒት ተገቢ መድኃኒት ካላዘዘ የሚፈጠረው ነገር ምንድን ነው? መድኃኒቱን የተለማመደ ቲቪ ሆኖ መድኃኒቱን ያልተለማመደ መድኃኒት የምንሰጠው ከሆነ ይህ ችግር ሊኖች ነው። ስለዚህ ትክክለኛው ምርመራና ውጤት አያይዞ ትክክለኛ መድኃኒት አለመስጠት ነው። ሌላኛውና ትልቁ ነገር አብዛኞቹ መድኃኒቶች ቲቪ ላይ ያሉ በክብደት ነው የሚሰጡት። ስለዚህ ብዙ ጊዜ መድኃኒቶቹ ከመጀመራቸው በፊት የጉበት የኩላሊትና አንዳንድ የሰውነት ምርመራዎች አድርገን መድኃኒት የሚቋቋመው ለሚያቋቋመው ብለን ለክተን ነው የምንሰጠው። ስለዚህ መሰጠት ከሚገባው መጠን ወይም ዶዝ በታች የምንሰጥ ከሆነ ባክቴሪያውን አይገድለውም፣ ግን ባክቴሪያው መድኃኒትን ይለማመደዋል ማለት ነው። ስለዚህ አጠቃላይ እነዚህ ነገሮች ካየ ከ95% በላይ የሚሆኑት መድኃኒት የመለማመድ የሚፈጠረው በእነዚህ ምክንያቶች ነው ማለት ነው። አሁን እንግዲህ የኮቪድ ወረርሽኝ ያለበት ወቅት ነው። ስለዚህ ቲቪ አንደኛው አስቸጋሪ ነገር ያደርገዋል። ቲበርክሎሲን ተከታትሎ አክሞ ማዳን እንግዲህ እስካሁን ድረስ ባሉ ዳታዎች ወደ 58 ሚሊዮን ሰዎችን አክሞ ማዳን ተችሏል። በየቀኑ ቲበርክሎስ እንግዲህ 5000 ሰዎችን ይገላል። በአመት እንግዲህ ወደ 1.5 ሚሊዮን በላይ ማለት ነው። ስለዚህ ይሄ ማለት በየጊዜው ቲበርክሎሲስ የሰው ልጅ ከተፈጠረ ጀምሮ ያለ ነው። ስለዚህ አሁን ምንድን ነው ትልቁ ችግር? ከኮቪድ ወረርሽኝ ተያይዞ ኮቪድ ይዘን ያሉ ሰዎች በፊት የመመርመር አቅማቸውን ይቀንሳል፣ ቤታቸው ፈርተው ይቀመጣሉ። ስለዚህ አሁን ያለው ቁጥር እውነተኛውን ቁጥር ላይገልጽ ይችላል። ምክንያቱም ብዙዎቹ ኮቪድ እንኳን ማግለልና አድሎ ነገሮች ያሉት ተብሎ ሰው ይታሰባል። አለብኝ ብል ባስብ ባስነጥስ ኮቪድ አለብኝ ብሎ ስለሚፈራ ቤት ይቆያል። ምክንያቱም አሁን የቱበርክሎስ በሽታ ከኮቪድ የሚለየው ምንድን ነው? ማሳል፣ ማስነጠሱ፣ የደረት መሙ፣ ትንፋሽ ማጠሩ፣ እነዚህ ነገሮች ጊዜ ይሰጣሉ። የኮቪድ ግን ጊዜ አይሰጡም፣ ቶሎ ያጣድፋል። ስለዚህ እነዚህ ምልክቶች ኖሮባቸው በራሳቸው ጊዜ ደግሞ እየቀነሰ ሲመጣ በቃ ተሽሎኛል ብሎ ቤት የመቅረት ነገር ይኖራል። ስለዚህ ስርጭቱ ሲልም ከፍተኛ ነው። እንግዲህ ለመቆጣጠር ብዙ ነገሮች የተደረጉ ነው። ስርጭቱ ከፍተኛ ነው። ቁጥሮች የሚያሳዩት እነዚህ ነው። እንግዲህ ቲበርክሎሲስ ወይም ደግሞ የሳንባ በሽታ ታክሞ መዳን ይችላል። ህክምናው ሙሉ ለሙሉ በነፃ ነው። ስለዚህ ይሄ ማለት ቲበርክሎሲስ እስኪገኝ ድረስ ያሉ ምርመራዎች ያሉ ክትትሎች በሙሉ ተጠናክረው ከሄዱ እና ታካሚ የሚባለው ካደረገ አካሚም ደግሞ ትክክለኛው ነገር እያደረገ ከሄደ የጤና ተቋም መጥቶ እነዚህ ነገሮች ከተደረጉ ህክምናው ሙሉ ለሙሉ በነፃና ታካሚ ሙሉ ለሙሉ ይድናል ማለት ነው። ህክምናው እንግዲህ ቲበርክሎሲስ ቅድም ከላይ እንደከፋፈልናቸው እንደየክፍሉ ህክምና ይለያያል። እንግዲህ መድኃኒትን ያልተለማመደ ቲቪ ስድስት ወር ተብሎ የሚታሰበው የመጀመሪያ ሁለት ወር ነው። ከዛ አሁን ኢንቴንሲቭ ፌዝ የሚባለው ቀጥሎ ለሚያለው ኮንቲኒሽን ፌዝ የሚቀጥሉት አራት ወራት እንግዲህ የአክታ ምርመራ የተሰጠ መድኃኒቱን እስኪጨርስ ድረስ ክትትል እናደርጋለን። ዳይሬክትሊ ኦብዘርቨር ቴራፒ ወይም ደግሞ ዲኦት የሚባለው ታካሚው ህክምና ተቋም መጥቶ መድኃኒቱን እዛ ቦታ ነው የሚያለው። ስለዚህ መድኃኒት ጸፈን የሚጀምረው ነገር የለም የህክምና ተቋም መጥቶ። ምክንያቱም ይሄ ደግሞ አዴራንስ ወይም ደግሞ መድኃኒቱን የመውሰድ መጠን ለመለካትና ክትትሉ ለስድስት ወር ምንም ሳይቋረጥ ሰዓቱም ጊዜም ሳይቋረጥ እንዲሄድ ነው። እነዚህ ነገሮች አድርገን እንግዲህ በስድስት ወር ውስጥ አንድ ሰው ከዳነ ድማር ብለን ዲክሌርድ ኪውርድ ብለን ካርድ እንሰጣለን። ሁለተኛው ደግሞ መድኃኒቱን የተለማመደ ቲቪ በዚህኛው ውጤታማ ካልሆነ ወደ መድኃኒቱን ወደ ተለማመደ ቲቪ ስንሄድ እንግዲህ ሁለት አይነት አካሄዶች ነው ያሉት። ከዚህ በፊት እንግዲህ እንደሚታወቀው የመድኃኒቱን የተለማመደ ቲቪ ከ18 እስከ 24 ወር ህክምናውን ይቀጥል ነበር። ግን አሁን ምንድነው በ2017 ላይ ደቡብ አፍሪካ ላይ በተደረገ ጥናትና ምርምር የመድኃኒቱን የተለማመደ ቲቪ የሚዋጥና መርፌው ላይ ያለው ልዩነት በተደረገ ጥናት ለ6 ወር ህክምና የተሰጣቸው አሉ፣ ለ9 ወር የተሰጣቸው አሉ።
ታካሚዎች ስለዚህ በአብዛኛው ውጤቱ በጣም ቆንጆ ስለሆነ ዘ ሾርት ተርጅመን ደግሞ አጭሩ የህክምና መንገድ ተብሎ አዲስ ይመጣል ስለዚህ በፊት ከ18 እስከ 24 ወር ሲሰጥ የነበረው አሁን ወደ 9 ወር ቢበዛ ማንዳም ደግሞ እስከ 6 ወር ስለዚህ ከ6 ወር እስከ 9 ወር ባለው እንዲያልቅ ተብሏል ኦፕሽኖችም መጥቷል ደግሞ አማራጮች መጥቷል ኢንዲቪጁዋላይዝድ ሬጅመን ወይም ደግሞ ስታንዳርዳይዝድ ሬጅመን ኢንዲቪጁዋላይዝድ ለምሳሌ ስኳር በሽተኞች ሆኑት ኤች አይ በሽተኞች ሆኑት እርግዝና ያለባቸው ታካሚዎች ቢኖሩ ለነሱ ኢንዲቪጁዋላይዝድ ሬጅመን ብለን እናስቀምጣለን ሌሎቹ ደግሞ ከዚህ ለቀሩት ደግሞ ስታንዳርዳይዝድ ሬጅመን ወይም ደግሞ የተቀመጡ በአገር አቀፍ ደረጃ ለህክምና ፕሮቶኮል ጋር ለመተዘጋጀ መሰረት እናስተናግዳለን ማለት ነው ስለዚህ አሁን ከበፊቱ ለየት የሚያደርገው እንግዲህ ህክምናው ሰዓቱ ጊዜው ሁሉ አሳጥቷል ምክንያቱም በፊት ከ18 እስከ 24 ባለው ጊዜ እስከ 10000 ታብሌቶችን ለይቶች ወስዶ እንዲወስዱ ግዴታ ይገደሉ ነበር መርፌም ለ8 ወር እንዲወስዱ ይገደሉ ነበር አሁን ግን እነዚህ ነገሮች አቃለሉ ነው ጊዜው አጥሮ በእነዚህ ከ6 እስከ 9 ወር ባሉት ውስጥ ሊቀጥሉ ይችላሉ ከእነዚህ ውጭ ያሉት ግን እስከ 18 ወር እንዲወስዱ ይችላሉ እንደየቦታው ስለሚለያይ ማለት ግን ነጥቡ ምንድን ነው እዚህ ጋር መድኃኒቱን ለማመደትም መድኃኒቱን ያልተለማመደትም ሁሉም ታክሞ መድኃኒቶች ነው በአግባቡና በሰዓት መድኃኒቱን የሚወሰድ ከሆነ የህክምና ባለሙያዎች የሚናገሩት ነገር መተግበር የሚቻል ከሆነ ታክሞ መድኃኒቶች አንደኛው እንግዲህ ቱበርክሎሲስ እንደ ክፍፍሉ መጠን ህክምና የሚለያያል ተብሏል ስለዚህ ሪስፖንሱ ወይም ደግሞ ለመድኃኒቱ የሚሰጠው ላይ ሰውነታችን የሚሰጠው ምላስ እንደዘየ ሰው ይለያያል ግን በአብዛኛው መድኃኒቶች የጎንዮሽ ጉዳት አላቸው ትልቁ የሚያሰጋን ነገር ግን መድኃኒቶች የሚወስዱ ሰዎች የመታገስ አለባቸው መድኃኒቶቹ በራሳቸው የጎንዮሽ ጉዳት አላቸው ግን ምንድነው ህክምና ላይ መድኃኒቶቹ ሲሰሩ ጥቅምና ጉዳታቸው ይታየና ጥቅማቸው ከፍተኛ ከሆነ ጉዳታቸውን ለማስወገድ መድኃኒት ግን እንሰጣለን ማለት ነው ስለዚህ መድኃኒቱ በራሱ የጎንዮሽ ጉዳት የሚያመጣው ተያይዞ ከቲቪ ውጪ ተያይዞ ነው በሽታዎች አሉ ተላላፊ ያሉ በሽታዎችና ተላላፊ ያሉ በሽታዎች ለምሳሌ ኤች አይቪ እና ቲቪ ሲመጣ ትንሽ ለማከም ያስቸግራል ቢሆንም ግን መድኃኒቶችን መርጠን ቀደም እንዳልኩ ኢንዲቪጁዋላይዝድ ሬጅመን የሚባለውን አመቻችተን መስጠት እንችላለን ቲዩበርክሎሲስና ስኳር የሚሉ ዲያቤትስ ሜልቲስ ካለም ደግሞ ያኛው ለዲያቤትስ ሜልቲስና ላይፖቴሽን የሚሰጠው መድኃኒት ከዚህ ጋር ይስማማል አይስማማም የሚለውን ነገር እናያለን ስለዚህ ሌላም ደግሞ ቲቪ ብቻ ያለበት ደግሞ አይተን ቲቪውን እያከም ደግሞ የምግብ እጥረት ጉዳትም ካለበት ደግሞ ያኛውን ማስተካከል አለብን ስለዚህ ለከለ ይሄ ነው ውጤቱ ለከለ ይሄ ነው ውጤቱ ብሎ ማስቀመጥ ይከብዳል ነገር ግን ሁሉም በክትትል ውስጥ ስለሚሆን እነዚህ ነገሮች አመቻችተን እንሄዳለን ስለዚህ መድኃኒቱን ማመደት ቲቪና መድኃኒቱን ማመደት ቲቪ ብለን ስናይ የመድኃኒት ኩላቸው ጥሩ ነው አብዛኛው ግን ሁለት ለምሳሌ ሁለተኛ ጀነሬሽን ደግሞ ሁለተኛ ደረጃ መድኃኒቶች እና የመጀመሪያ ደረጃ መድኃኒቶች ስንጠቀም የጎንዮሽ ጉዳታቸው ነው ዋናው ለመድኃኒት ትልቅ አስተዋጽኦ የሚያደርገው እንጂ በአብዛኛው ማይኮባክተሪም ቲዩበርክሎሲስ ቲበርክሎሲስ የተባለው ባክቴሪያ ለነዚህ ሁሉ መድኃኒቶች የሚመለስ ከሆነ የመድኃኒት ብላቸው በጣም ከፍተኛ ነው በአብዛኛው እኛም ከሆስፒታል ግን ተኝተው የምናያቸው የጎንዮሽ ጉዳታቸው ነው የምንከታተለው እንጂ በአብዛኛው ጥሩ ሆኖ እየዳኑ የተሻላቸው ነው መድኃኒቱ ማመድ ቲቪ እንዲህ በማየት እንደው በምልክት አይታወቅም ስለዚህ ማንኛውም ሰው ማስታር የደረትንም ትንፋሽ ማጠር ትኩሳት ለልፍለት ማለት ምግብ ፍላጎት መቀነስ መክሳት በፊት ሲሰሩ የነበሩ ስራዎችን ለመስራት መቸገር እነዚህ ነገሮች ተደማምሮ ለሳምንትና ከዛ በላይ ሲሆን ቲዩበርክሎሲስ ብለን እንጠረጥራለን ፕሪሳምፕቲቭ ቲቪ ብለን እንጠረጥራለን ስለዚህ ወደ ምርመራ እንሄዳለን ምርመራ ስናደርግ ያከታ ምርመራ ምናደርግ እንግዲህ አሁን በጣም ቆንጆ ነው ማሽን ጄኔቲክስ ፎር የሚባለው እንግዲህ መድኃኒቱን ተለማመደ አልተለማመደ የሚለይልን እሱ ነው እንጂ ታካሚያችን በሚሰጠው ምልክት ወይም ገምተን አይደለም ስለዚህ በምርመራ መድኃኒቱን ተለማመደ ቲዩበርክሎሲስ ነው ያለበት ሲባል እንግዲህ ይህ ታካሚ የሚባለው ሆስፒታል መጥቶ የሚደረግለት ነገር በሙሉ በትዕግስት ማድረግ ነው ያለበት ስለዚህ ቲዩበርክሎሲስ ሆነ የሚዲያራቲቭ ሆነ ቲቪ ምልክታቸው አንድ አይነት ነው ሁለቱም ምልክት ላያሳዩ ይችላሉ ሁለቱም ምልክት ያሳያሉ በአብዛኛው ምልክታቸው ተመሳሳይ ነው በምልክት ግን መለየታቸው ነው ነገር ግን ለምሳሌ ኢስትሪ ስንወስድ የታካሚያችን ታሪክ ስንመዘግብ ከዚህ በፊት እንደዚህ መድኃኒት አቋርጫለሁ የመጀመሪያ መድኃኒት ወስጃለሁ እንደዚህ ካለ እንጠረጥራለን ምናልባት መድኃኒቱን ተማመደ ቲዩበርክሎሲስ ሊሆን ይችላል እንጠረጥራለን እንመዘግባለን ግን አሁንም ቢሆን የሚለየን ጂን ኤክስፐርት ነው እነዚህ ታካሚያችን እኛ ሆስፒታል ሲመጡ ማድረግ ያለባቸው ወይም ደግሞ አንድ ጤና ተቋም ሲሄዱ ማድረግ ያለባቸው ነገር ምርመራው ተረጋግጦ መድኃኒት መጀመር ከተባለ መድኃኒቱን ለተማመደ ቲቪ የምንሰጠው መድኃኒት እንግዲህ አሁን አለ የተባለው መጨረሻ ቲቪ መድኃኒት ነው ስለዚህ እነሱ በአግባቡና በስርዓቱ በተነገረው መልኩ ማስኬድ አለብን ማለት ነው እነሱ ላይ ታካሚዎቻችን የሚባሉትን ነገር ካላደረጉ
እንግዲህ ሌላ ማረጃ ሌላ መዳኒት ልን በጣም አስቸጋሪ የሚሆነው ነገር ግን ታክሙ ወዳን የሚችል ስለሆነ ታካሚዎቻችን እነዚህ ነገሮች እንዲያደርጉ እንመክራለን። ቲዩበርክሎሲስ እንግዲህ በትንፋሽ የሚተላለፍ በሽታ ነው። በመንገድ ያሁን ዓለም እያስጨነቃት ካለት ኮቪድ-19 የሚባለው በሽታ እሱ በትንፋሽ የሚተላለፍ ነው። ስለዚህ ለኮቪድ-19 የምናደርገው ጥንቃቄ ለቲዩበርክሎሲስ ይሰራል ማለት ነው። ቲዩበርክሎሲስ በትንፋሽ የሚተላለፍ ከሆነ እንግዲህ የቲዩበርክሎሲስ ምንድነው ጊዜ ይሰጣል፣ ኮቪድ ግን ጊዜ አይሰጥም፣ አጣዳፊ ነው። ስለዚህ ምንድነው ለኮቪድ-19 ለራሳችን ለመከላከል የምናደርጋቸው ነገሮች በሙሉ ለቲቪ የሚሰራ ለቲቪ እንደረጋቸው ጥንቃቄዎች ሙሉ ለኮቪድ የሚሰራ ማለት ነው። ስለዚህ ማድረግ ያለብን ነገር ምንድነው? እነዚህ ከላይ ተቀስቆችን ወጥቶች ሲኖሩ ወደ ጤና ተቋም በፍጥነት መሄድ፣ ኮቪድ አለ ብሎ በሚል ስጋት ደግሞ የተጀመሩ መድኃኒቶችን ጤና ጣቢያ መጥቻለሁ ስድም ይዘኛል ፍራቻ ማስወገድ። ምክንያቱም የሕክምና ባለሙያዎች የሚሰጡ ምክር ተግባራዊ ከተደረገ ምንም የተለየ አዲስ ነገር የለም። የተለየ የምናደርገው ነገር ነው፣ ግን ጥንቃቄ መደረግ አለበት። ለምሳሌ የመጎጃ ከቤት አትውጡ፣ አስፈላጊ የሆነ መውጣት ከሆነ ደግሞ ማስክ ማድረግ አለብን። ሰዎች የተሰበሰበ ቦታ ለመሄድ እጅን በሳሙና መታጠብ። ለምሳሌ አንድ ሰው ቲቪ ያለበት ሰው አስሎ አፍንጫውን በእጁ እንደዚህ የሚይዝ ከሆነ እጁ ላይ ባክቴሪያ አለ። በእጁ ወደ ሰው የሚጨብጥ ከሆነ ያኛው ሰው የሚጨብጠው እሱ አፍንጫው ይነካ ከሆነ ቲቪውን የመውሰድ ነገር አለ። አክታ በየቦታው መንተፋ ከሆነ ህጻናት ልጆች አሉ። እንደዚህ ጥንቃቄዎችን አለም በቃ ሁልጊዜም ተግባራዊ ማድረግ የህይወት መርህ ማድረግ ነው። ምግብን የተመለከቱ ነገሮች ደግሞ ቢያንስ ቤት ያፈራውን መመገብ ጥሩ ነው። በተቻለ አቅም እንግዲህ ከካርቦሃይድሬት ከዳቦ ማግኘት ይችላል። ፋት ከገንፎም ቅቤ የሚያን ነገሮች መጠቀም ይችላል። ፕሮቲን ሽምብራ፣ ማተር እነዚህ ፕሮቲን አላቸው። ቫይታሚንስ፣ ሚኔራል ጥራጥሬዎችን መመገብ እንችላለን። ፍራፍሬዎችን መመገብ እንችላለን። እነዚህ ነገሮች በተቻለ አቅም ማድረግ ቀለል ያለ የአካል ብቃት እንቅስቃሴ ማድረግ ቢያንስ አንድ ሰው ከ2 ሊትር ለምሳሌ 8-10 ብርጭቆ በቀን መጠጣት አለበት። ውሃ ጠማን፣ ውሃ ልክ ሲጠማን የምንጠጣ ከሆነ ከሰውነታችን ቢያንስ 2 ሊትር ውሃ ጠፍቷል ማለት ነው። ሰውነታችን 2 ሊትር ውሃ አቃጥሏል ማለት ነው። ስለዚህ ሲጠማን ጠብቀን ሳይሆን ግዴታ እነዚህ ነገሮች ማድረግ አለብን። ሲርበን ጠብቀን መብላት አለም ያለብን፣ በአግባቡ ሰዓታችን ጠብቀን መብላት አለብን እና አለመጨነቅ፣ ሪላክስ ማድረግ ምክንያቱም የሰውነት የበሽታ የመከላከል አቅም የተጨነቀ ሰውና ያልተጨነቀ ሰው ሲወዳደር የተጨነቀ ሰው የሚያሳየው የበሽታ የመከላከል አቅም በጣም ዝቅተኛ ነው ማለት ነው። ስለዚህ ሪላክስ እንደዚህ ማድረግ፣ እረፍት መውሰድ፣ እንደዚህ ነገሮች ማድረግ ነው። ስለዚህ በኮቪድ ምክንያት የሚደረጉ ነገሮች የቲቪን የሕክምና አገልግሎት በምንም አይነት መልኩ ማሳት ከሌለባቸው ማለት ነው። እንደተነጋገርኩት የአንድ ሀገር ኢኮኖሚ ማሳያ ከሆነ እንግዲህ የዓለም 50% ቲዩበርክሎሲስ የሚገኘው እንግዲህ በ8 ሀገሮች ነው። እነዚህ 8 ሀገሮች እንግዲህ ቲቪ ያስወጣቸውን ዋጋ ያውቃሉ። ስለዚህ ቲቪ ያስወጣቸውን ዋጋ ስለሚያውቁ የተለያዩ እንቅስቃሴዎችን ያደርጋሉ። ስለዚህ አንድ ታካሚ ሕክምና ማገር ሲል መድኃኒት መውሰድ ብቻ ሳይሆን ሄልዝ ኤጁኬሽን ደግሞ የጤና ትምህርት እንሰጣቸዋለን። የጤና ትምህርት እንግዲህ የሚያጠቃልለው ምንድን ነው? የበሽታዎቹ ምልክት በደንብ መለየት ነው። እንግዲህ የበሽታዎቹ ምልክቶች ጊዜ የሚሰጡ ቢሆኑ ግን ለ15 ተከታታይ ጊዜ ሊታዩም ላይታዩ ይችላሉ። የቲዩበርክሎሲስ በሽተኛ ወይም ደግሞ ህመምተኛ ምልክቱን ሊኖረውም ላይኖረውም ይችላል። ስለዚህ በሰፈር ውስጥ በቤት ውስጥ ያለ ሰው እንደዚህ ምልክቶችን የሚያሳይ ከሆነ ወደ ሕክምና ተቋም ሄዶ ሙሉ ምርመራ ማድረግ እንዳለበት፣ የታመመም ሰው ካለ ራሳችን የታመመ ከሆነ ሪፖርት ማድረግ አለብን። አንደኛ። ሁለተኛ ደግሞ ማስተማር በየእድሮቹ በየቀበሌዎች ሁን ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ትልቁ የሚያደርገው ነገር ነው። ታካሚዎቻችን እኛ ጋር ሲመጡ አስተምሮ ነው የሚሸኛቸው። እነዚያ ደግሞ ኮሚኒቲ ውስጥ ሲገቡ፣ ማህበረሰቡ ሲገቡ እነሱ ማስተማሪያ ናቸው። ስለዚህ ኮሚኒቲ ኢንጌጅመንት የምንለው አለ። በየቦቱ በየቀበሌው ያሉ ሰዎችን ስለ ቲቪ ማስተማር ነው። ስለዚህ ቲቪ የሰዎች ከተፈጠረ ጀምሮ ያለ ችግር ስለሆነ እነዚህ ነገሮች ሁሌም መቋረጥ የሌለባቸው ሰርቪሶች ናቸው። ቲቪ ምልክት ያለበት ሰው ግን መጥቶ ሕክምናውን በነፃ ሙሉ ለሙሉ ማግኘት ይችላል። እዚህ የሁላችንም ኃላፊነት ነው። የአንድ አካል የአንድ ሆስፒታል ወይም የመንግስት ኃላፊነት ብቻ ሳይሆን የህብረተሰቡ ኃላፊነት ስለሆነ እነዚህ ምልክት ያለባቸውን ሰዎች ወደ ጤና ተቋም እንዲሄዱ መሞከር አለበት ማለት ነው።